በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በእግዚአብሔር ፍጹም ሰላም እህቶች ወንድሞች በያላችሁበት እንደምን አላችሁ? አሜን። መድኃኔዓለም ክርስቶስ በፍቅሩ ሙላት በቸርነቱ ብዛት የልቦናችንን ክፋት የኃጢአታችንን ብዛት ሳያስብ ሳይመለከት በእኛ ላይ ተስፋ ሳይቆርጥ ይችን ቀን ለንስሐ ጨምሮ ስላገናኘን ስሙ የከበረ የተመሰገነ ይሁን። እናቱ እናታችን ወላዲተ አምላክ እግዚአብሔር ባከበራት የክብር መጠን ስሟ ከፍ ይበልልን። ኦርቶዶክሳዊ የጾታ ትምህርት በሚል በተከታታይ ስንማረው የቆየ ትምህርታችንን ዛሬ ካቆምንበት እንቀጥላለን። እንግዲህ በአንዳንድ ምክንያቶች ትምህርቱ በተወሰነ ጊዜ ተቋርጧል። ለዚህም እንግዲህ በእግዚአብሔር ስም ይቅርታ ጠይቃለሁ። ትምህርቱ ስለተቋረጠ ካለንበት ነጥብ ለመነሳት ያለፈውን ነገር ጠቅለል አድርገን በተወሰነ መልኩ እንከልስና ካቆምንበት ሐሳቡን ለማስቀጠል ያው የሚቻለንን ነገር ሁሉ እናደርጋለን ማለት ነው። እንግዲህ ሁላችሁ እንደምታውቁት የተቃራኒ ጾታ ፍቅር እግዚአብሔር አምላክ በኤደን ገነት አስቀድሞ የባረከው ነው። እግዚአብሔር አምላክ ሴትና ወንድ አድርጎ ፈጠራቸው፣ ብዙ ተባዙ ምድርንም ሙሏት የሚል መለኮታዊ ኃይለ ቃል መለኮታዊ መሰረት ላይ መለኮታዊ ቃል መሰረት አድርጎ ይህን ቃል ኪዳን ሰጥቷቸው በዚህ ምድር ላይ በፍቅር እንዲኖሩ እግዚአብሔር ፍቃዱ ነበር። እንግዲህ የጾታ ትምህርት የሚጀምረው ከገነት ነው። እግዚአብሔር አምላክ ባል ሚስቱን እንዲያፈቅር ሚስት ደግሞ ባሏን አክብራ እንድትወደው ቅዱስ ጳውሎስ ላይ አድሮ ሲናገር ምንድነው ያለው? ክርስቶስ ኢየሱስ ቤተ ክርስቲያንን እንደወደዳት ስለ መንጻቷ ያን ሁሉ ጾታ መከራ እንደተቀበለላት ባሎች ሆይ ሚስቶቻችሁን እንዲሁ ውደዱ ነው ያለው። የባልና የሚስት ወይም ደግሞ ጾታዊ ፍቅር መሰረቱ ወይም ደግሞ መገለጫ ወይም ሮል ሞዴል አድርጎ ያቀረበልን ትልቁ ምሳሌ ቤተ ክርስቲያንን ክርስቶስ እንደወደዳት ነው። ስለዚህ መዋደድ መፋቀር እግዚአብሔር የፈቀደው የወደደው ነገር ነው። ሰዎች ሰው እንደመሆናቸው መጠን እግዚአብሔር አምላክ ስሜት ሰጥቷቸዋል። በወጣትነት ወራታቸው አንስቶ በተቃራኒ ጾታ ፍቅር ይሳባሉ። የአዲስና እንግዳ ነገር አይደለም። እግዚአብሔር አምላክ ለፍጥረቱ የሰጠው ትዳር የሚመሰረትበት ጽኑ መሰረት አድርጎ ያቆየው ራሱ ባለቤቱ እግዚአብሔር ነው። ስለዚህም ጾታዊ ፍቅር እግዚአብሔር አምላክ የሰጠን ነገር መሆኑ አስመረንበታል ባለፉት ትምህርቶቻችን ማለት ነው። ግን ፍቅር ሁሉ ፍቅር አይደለም። በተለይ ሰይጣን ይህን ፍቅር የሚለውን በተቃራኒ ጾታ የመሳብን ጉዳይ ከእግዚአብሔር ጋር እንድንጣላበት ሰማያት ኢየሩሳሌምን እንድናጣ እግዚአብሔር ላይ በአመጽ እንድንነሳ እርኩሰትን እንድንፈጽም ኃጢአትን እንድናደርግ ምክንያት አድርጎ በእኛና በእግዚአብሔር መካከል የጠብ ግድግዳ እንዲገነባ ከሚጠቀምባቸው ብሎኬቶች መካከል አንደኛው ነው። ይህ መጽሐፍ ቅዱሳዊ መሰረት አለው። አንድ ብቻ አይደለም፣ በርካታ ታሪክ ጾታዊ ፍቅርን መሰረት አድርገው ጾታዊ አምሮታቸውን መሰረት አድርገው እግዚአብሔርን ያሳዘኑ ታላላቅ ቅዱሳኖች አሉ። ወድቀው በመነሳታቸው የተነሳ ታሪካቸው ተጽፎ እኛ እንማርበት ዘንድ ዛሬም ድረስ መጽሐፍ ቅዱስ ውስጥ የሰፈረ ታሪክ ያላቸው በርካታ አባቶች አሉ። ፍቅር ጠላት ይጠቀምበታል። ፍቅር የሚለውን ተልካሻ ቃል ለማይገባ ነገር በመስጠት እግዚአብሔርን እንድናሳዝን የክርስቶስን ፍቅር ከልባችን ጭልጥ አድርገን በኃጢአት ሜዳ ላይ ሽምጥ በፈረስ እንድንጋልብ ስሜታችን አገብሮን ቀራኔው ላይ ስጋውን የቆረሰልንን ደሙን ያፈሰሰልንን ጌታ ፍጹም በመዘንጋት ህይወት ውስጥ እንድንኖር ኃጢአትና ርኩሰት እንድንፈጽም አድርጎ ጠላት ይጠቀምበታል። በዚህ በተቃራኒ ጾታ ፍቅር ላይ መሰረት ተደርጎ ጠላት ያሳተው አንድ ታላቅ ሰው በመጽሐፍ ቅዱስ ላይ ተጽፎ እናገኛለን። ታሪኩን ዘርዘር አድርገን ለመናገር እንሞክር። ታሪኩን የምናገኘው መጽሐፈ ሳሙኤል ካልዕ
ምዕራፍ 11 ላይ ሙሉን ስናነበው ስለ ተቃራኒ ጾታ ተቃራኒ ጾታ ሰይጣን እንዴት አድርጎ እንደሚጠቀምበት በተቃራኒ ጾታ ፍቅር በተቃራኒ ጾታ መቀራረብ በተቃራኒ ጾታ መለከፍ እግዚአብሔር ጋር እስከመጣላት ድረስ ቅዱሳኑን እንዳደረሳቸው በሕይወታቸው ጠባሳ ሆኖ ኃጢአትና ርኩሰት እንዲሰሩ ምክንያት እንደሆናቸው የሚያስተምር የመጽሐፍ ቅዱስ ክፍል ነው። ታሪኩ እንዲህ ብሎ ይጀምራል። እንዲህም ሆነ በአመቱ መለወጫ ነገስታት ወደ ሰልፍ በሚወጡበት ጊዜ ዳዊት ኢዮአብን ከእርሱ ጋር ባሪያዎቹንም እስራኤልን ሁሉ ሰደደ። የአምኖንን ልጅ ሀገር አጠፋ። ራባንም ከበቡ። ዳዊት ግን በኢየሩሳሌም ቀርቶ ነበረ ይለናል። ዳዊት በኢየሩሳሌም ቀርቷል። የእስራኤል ጀግኖች በጦር ሜዳ ውስጥ ናቸው ያሉት። የጠላቶቻቸውን ከተማ ከበዋል። ዳዊት ግን በሰገነቱ ላይ ዳዊት ግን በቤተ መቅደሱ ውስጥ ተቀምጧል። እንዲህም ሆነ ወደ ማታ ጊዜ ዳዊት ከምንጣፉ ተነሳ። በንጉስም ቤት በሰገነት ላይ ተመላለሰ። በሰገነቱም ሳለ አንዲት ሴት ስትታጠብ አየ። ሴቲቱም መልከ መልካም ነበረች ይለናል። ዳዊት ሰልፍ ከወጡት ጋር ባለመውጣቱ የተነሳ በቤተ መቅደስ ውስጥ ቀርቷል። በቤተ መቅደስ ውስጥም ሳለ ወደ ማታ ላይ ተነስቶ ዛሬ ኮሊደር ብለን የምንጠራው በሰገነቱ ላይ ሲመላለስ ሳለ አንዲት ሴት ስትታጠብ አሻግሮ ተመለከታት። ስትታጠብ ማንኛውም ሰው ሲታጠብ እርቃኑን እንደሚሆን ግልጽ ነውና ውበት ደም ግባቷን የሰውነት ቅርጿን ተመለከተና በፍቅሯ ፍላጻ ተነደፈ። ወዲያውኑ ሴቷ መልከ መልካም እንደሆነች መጽሐፍ ቅዱስ ተናግሯል። ወዲያውኑም እንዲህ ሆነ። ዳዊትም ልኮ ስለ ሴቲቱ ጠየቀ። አንድም ሰውም ይቺ ኤልያብ ልጅ የኬጥያዊ የኦርዮ ሚስት በኤርሳቤል አይደለችምን አለው። ዳዊትም መልእክተኞችን ልኮ አስመጣት ይላል። እንግዲህ አስቡ፣ ዳዊት ያችን ሴት አያት፣ ወደዳት፣ አፈቀራት፣ በእሷ ተሳበ። ስለ እሷ ማንነት ለማጣራት አንድ እርምጃ አሰበና ሰዎችን ልኮ ሲያጣራ ስለ እሷ ያመጡለት ዜና እጅግ በጣም ከባድ ነበረ። ባላላት የአንድ ሰው ሚስት ነበረች። ያንም ደግሞ ባሏ ለእስራኤል የድንበር መከበር ለዋላዊ ክብሯን ለማስጠበቅ በጦር ሜዳ ውስጥ ከዘመቱ ጀግና የእስራኤል ወታደሮች መካከል አንዱ ነው። ባላላት አሉት። የባሏንም ስም ጠቅሰው እስከና አባቱ ድረስ ዘርዝረው ነገሩት። ዳዊት ግን ወደ ኋላ አልተመለሰም። አንድ ጊዜ በአይን ፍቅር ተለክፎ ስለነበረ በተቃራኒ ጾታ ልቦናው ፈዞ ደንግዞ ስለነበረ ባላላት እንኳ ቢሉት አስመጧት አለ። አስመጣትም ይላል መጽሐፍ ቅዱስ። እንዲህ ነው የሚለው፣ ሴቲቱም መልከ መልካም ነበረች። ዳዊትም ስለ ሴቲቱ ጠየቀ። አንድም ሰው ዳዊትም መልእክተኞችን ልኮ አስመጣት ይላል። ባላላት ኦርዮን የተባለ ባላላት፣ እሱ ጀግና የእስራኤል ወታደር ነው። አሁን ደግሞ ያለው በግንባር ነው፣ ከጠላት ጋር አጥንቱን እየከሰከሰ ደሙን እያፈሰሰ ታላቅ የሆነ ውጊያ እየፈጸመ ነው። የእሱ ሚስት ናት አሉት። ዳዊት ግን አስመጣት፣ አስመጧት አለ፣ አስመጧት አለ። ባል እንኳን እንዳላት ቢሰማ ልቦናው በኃጢአት ፍላጻ ተወቅቶ አምሮ በኃጢአት ሐሳብ ፈዞ ደንግዞ ስለነበረ አስመጧት የሚል ቃል ተናገረ። ወደ እርሱም ገባች፣ ከርኩሰትም ነጽታ ነበረና ከእርሱ ጋር ተኛች፣ ወደ ቤትም ተመለሰች። ዳዊት ያስመጣትን የኦርዮንን ሚስት ባል እንዳላት እንኳ እያወቀ ከእስራኤል ጎበዞች ከእስራኤል ጀግኖች መካከል አንዱ የሆነ ሰው በጦር ግንባር ውስጥ ለእስራኤል ሉዓላዊነት መከራ እየተቀበለ ያለ የአንድ ሰው ሚስት መሆኗን እንኳ እያወቀ ወደ ሳሎኑ አስገባት። የመንጻት ወራቷ ተፈጽሞ የሴት ልማዷ ቀርቶ የሴት ልማዷ ነጽታ ነበረና ከእሷ ጋር ተኛ ይላል። አሁን አስቡት፣ ሰው ኃጢአት ርኩሰት ይሠራል። ሰው ኃጢአት በደል ይሠራል። ሰው በተለያየ ምክንያት እግዚአብሔርን ያሳዝናል። ሰው በተለያየ ምክንያት በእግዚአብሔር ፊት በአመጽ ይቆማል። ሰው በተለያየ ምክንያት እግዚአብሔርን ያሳዝናል። ሰው በተለያየ ምክንያት እርኩሰትን ይፈጽማል። እርኩሰትን እንደፈጸመ ግን ቆም ማለት አለበት።
በኃጢአት ሜዳ ላይ ሽምጥ ብጋል የሞርቀው የኃጢአት ደሞዝ ከሆነች ሞት ላይ ነው። ኃጢአትና ርኩሰት በእግዚአብሔር ፊት በማድረግ በኋላ በክበበት ስብቱ በግርማ መለኮቱ ሲመጣ ይፈርድብኛል። ጌታ ሆይ ስለ ፍቅር እንዲህ ማድረግ አይገባኝም። ከሰው ልጅ ስተት ከብረት ዝገት አይጠፋምና ማረኝ አቤቱ እንደ ቸርነት መጠን ማረኝ ብሎ ወደፊቱ ተመልሶ ያለፈውን የኃጢአት ሂሳቡን በንስሐ ወራርዶ አዲስ ሕይወት በንስሐ መጀመር ሲገባው ኃጢአቱን ለመደበቅ እርኩሰቱን ከሰው ልቦና ለመሸሸግ የሚጥር ከሆነ የከፋ የከረፋ ኃጢአት ውስጥ እየገባ ይሄዳል። ዳዊት እንዲህ አለ፣ ኃጢአት ውስጥ ወደቀ። ያንድ ሰው ባል የሆነችውን ሴት በሳሎን ውስጥ ከሷ ጋር ለመተኛት ልቦናው አስቦ አልቀረም። ይህንን በድርጊት ፈጸመው። በእግዚአብሔር ፊት እርቃኑን ቆመ። በቅዱሳን መላእክት ፊት እግዚአብሔርን በደለው፣ አሳዘነው። ይሄ ሁሉ በምን ተፈጠረ? በሰገነቱ ላይ ሲመላለስ ሳለ እርቃኗን ትታጠብ የነበረች አንዲትን ሴት በማየቱ አይቶ ዝም ባለ ዳዊት ጥሩ ነበረ። ጌታው ይህን ክፉ ፈተና ከኔ አርቀው ቢል ጥሩ ነበረ። አላለም። ስለ እሷ ማንነት ጠየቀ። መጠየቁ ሁለተኛ እርምጃ ነው። ሶስተኛ እርምጃ ደግሞ በመጠየቁ ያገኘው ግብዓት ባል እንዳላት ሲነገረው አፍሮ ተመልሶ ጌታ ሆይ አላበጀው በሐሳብ ኃጢአት ሰርቻለሁ ወደ ተግባር እንዳልሄድ ጌታ ሆይ እርዳይ ማለት ሲጠበቅበት ዳዊት ቀጣዩን እርምጃ ወሰደ። ባል እንዳላት እንኳ እያወቀ ከእሷ ጋር ተኛ፣ እርኩሰትን ፈጸመ። ይህ ከሆነ በኋላ መጽሐፍ ቅዱስ እንዲህ ይላል፣ ሴቲቱም አረገዘች ወደ ዳዊትም አርግዣለሁ ብላ ላከችበት ይላል። እንግዲህ አስቡ፣ አንድ ኃጢአት ሌላውን ኃጢአት ይወልደዋል። ኃጢአት በእውነት መካን አይደለችም። አንድ ኃጢአት ሌላውን ኃጢአት እየወለደች እስከ ሞታችን ድረስ እንዲህ ባለው ሰርኩሌሽን ውስጥ ስንዟዟር ነው እድሜ ልካችን የምንኖረው። ኃጢአትን ከኃጢአት ክበብ ውስጥ ለመውጣት የሚቻልበት አንደኛው ታላቁ መፍትሄ ንስሐ ብቻ ነው። ሰው ኃጢአቱን በንስሐ አባቱ ፊት ገልጦ ጌታ ሆይ አላበጀሁም ማረኝ፣ ጸጋውን በሰጠኸው ባፈሰስክለት በዚህ ካህን ላይ ባደረው ጸጋ እግዚአብሔር ይፍታ በሚለው ቃል ጌታ ሆይ ይፈታ ዘንድ የንስሐ ልቦና አድለኝ ብሎ መመለስ ካልቻለ አስቸጋሪ ነው። አረገዘች በቃ። ዳዊት አሁን ምን ይዋጠው? የሰራው ኃጢአት እርኩሰት ነው። የሰራው ስህተት ነው። የሰራው በፍጹም ሊደረግ የማይገባው ነገር ነው። የሰራው እግዚአብሔርን አይደለም ሰውን የሚያሳዝን ጉዳይ ነው። ታዲያ ዳዊት በንስሐ ተመልሶ ይሆን? ዳዊት የሰራው ሥራ ጸጽቶት በአይን ፍቅር የተጀመረው አንዲትን ሴት በማየት የተጀመረው የኃጢአት ጥንስስ ዛሬ ጠላውን ጠጥቶ ፍጹም በኃጢአት ሰክሮ ይኖር ይሆን? ወይስ ደግሞ ያነ የተዘለለው ጠላውን ደፍቶ አሮጌውን እርሾ አስወግዶ አዲስ ማንነት ለማግኘት በንስሐ ውሃ ይለቃለቅ ይሆን? የትኛውን ነው የሚያደርገው ዳዊት? ዳዊት ብዙዎቻችንን ይወክለናል። ለዚህም ነው እንማርበት ዘንድ መጽሐፍ ቅዱስ ታሪኩ የተጻፈው። ዳዊትም ወደ ኢዮአብ ኬጢያዊ ኦርዮን ስደዱልኝ ብሎ ላከ። በጦር ሜዳ የነበረውን ኦርዮን ወደ ቤተ መንግስት እንዲመጣ ወደ ንጉሱ ይለቃለቅ ይሆን? የትኛውን ነው የሚያደርገው ዳዊት? ዳዊት ብዙዎቻችንን ይወክለናል። ለዚህም ነው እንማርበት ዘንድ መጽሐፍ ቅዱስ ታሪኩ የተጻፈው። ዳዊትም ወደ ኢዮአብ ኬጢያዊ ኦርዮን ስደዱልኝ ብሎ ላከ። በጦር ሜዳ የነበረውን ኦርዮን ወደ ቤተ መንግስት እንዲመጣ ወደ ንጉሱ መቀመጫ ከተማ አስጠራው ይላል። ስደዱልኝ ብሎ መልእክት ላከ። ፈረሰኞች ሄዱ፣ ኦርዮንም መጣ። ዳዊት ምንድን ነው ያሰበው? ኦርዮን እንዲመጣ ለምን ፈለገ? ኃጢአቱ በገሃድ በሰው ሁሉ ፊት ተገልጦ እንዳይታይ፣ ክብርና ክብሩ ወደ ነውር እንዳይለወጥ፣ የተመሰገነው ዳዊት በሰዎች አንደበት እንዳይሰደብ፣ ከእግዚአብሔር ይልቅ በሰው ፊት ያለውን ክብሩን በመሻት ኦርዮንን ወደ እሱ አስመጥቶ ሚስቱ ጋር እንዲተኛ ምቹ ሁኔታ ለመፍጠር ነበረ ከጦር ግንባር ኦርዮንን ያስጠራው። ብዙዎቻችን እንዲህ እናደርጋለን። እግዚአብሔርን በድለን አሳዝነነው ሳለ በእሱ ፊት ክብር ጎሎን፣ በእሱ ፊት ኃጢአትና ርኩሰት ፈጽመን፣ በእሱ ፊት በፍጹም መሸሸግ እንደማንችል እያወቅ ነው። ከሰው ፊት ግን ኃጢአታችንን ለመሸሸግ እንጥራለን። የወደደን እግዚአብሔር አሁንም ሊምረን ልጅ ሆይ ተመለስ እያለ ሲጠይቀን፣ እኛ ግን በኃጢአት
በርኩሰት ስራችን ላይ ለመቀጠል ያንን እርኩሰትና አጥያታችንን ግን ከሰው ለመሸሸግ እንሯሯጣል። ዳዊት ይሄ ሁሉ ኪሳራ የገጠመው በአይን ፍቅር ነው። ይሄ ሁሉ በተቃራኒ ጾታ ባልተገባ መልኩ ዲያብሎስ ፍቅር የሚባለውን አፍዛ ደንግዝ መንፈስ በዳዊት ልቦና ውስጥ ስለላከ ነው ብሎ ላከ። ኢዮአብም ኦርዮንን ወደ ዳዊት ሰደደው። ኦርዮንም ወደ እርሱ በመጣ ጊዜ ዳዊት ኢዮአብንና የሕዝቡን ደህንነት ሰልፉም እንዴት እንደሆነ ጠየቀው። ዳዊትም ኦርዮንን ወደ ቤትህ ሂድ እግርህንም ታጠብ አለው። ኦርዮንም ከንጉሥ ቤት ሲወጣ ማለፊያ የንጉሥ መብል ተከትሎት ሄደ። ኦርዮን ግን ከጌታው ባሪያ ሁሉ ጋር በንጉሥ ደጅ ተኛ፣ ወደ ቤቱም አልወረደም ይላል። ዳዊት አሁን ያሰበው ኦርዮን እዛ ቦታ ላይ ከመጣ በኋላ እሚስቱ ጋር ገብቶ ስለተኛ ጽንስ እንዲምታታ ነበረ። የኦርዮን ያነ ጽንስ የዳዊት ሆኖ ሳለ የኦርዮን የሚለውን ስም እንዲያገኝ ምቹ ሁኔታ ለመፍጠር ነበረ ዳዊት ኃጢአቱን ለመደበቅ የመለመለው መላዬ ነበረ። በታክቲክና በቴክኒክ ከኃጢአት ኃጢአተኛ ነው ተብሎ በሰው ፊት እንዳይነቀፍ የተጠቀመበት ዘዴ ነበረ። ኦርዮን ግን ወንድሞቼ በጦር ሜዳ አጥንታቸውን እየከሰከሱ ደማቸውን እያፈሰሱ ብዙ ጽዋቶ መከራ ለሀገራችን ለዋላዊነት እየተጋደሉ ሳለ እኔ ሚስቴ ጋር ልተኛ አግባብ ነውን ብሎ በማሰቡ የተነሳ ሚስቱን ሰላም ብሎ ከመጣ ሚስቱን ሰላም ካለ በኋላ በቤተ መንግስት ዘበኞቹ ጋር ተኛ፣ ወደ ቤትም አልወረደም ይለናል መጽሐፍ ቅዱስ። ኦርዮንም ወደ ቤቱ አልሄደም ብለው ለዳዊት ነገሩት። ዳዊትም ኦርዮንን አንተ ከመንገድ የመጣ አይደለህምን? ስለምን ወደ ቤት አልወረድክም አለው። ኦርዮንም ዳዊትን ታቦቱና እስራኤል የይሁዳ በጎጆ ተቀምጠው ጌታዬ ኢዮብና የጌታዬ ባሮችም በሰፊ ሜዳ ሰፍረዋል። እኔ ልበላና ልጠጣ ወይም ከሚስቴ ጋር ልተኛ ወደ ቤት እሄዳለሁን? በሕይወትና በሕያው ነፍሴ እምላለሁ ይህን አላደርግም፣ ወደ ሚስቴም አልወርድም አለው። ዳዊትም ኦርዮንን ዛሬ በዚህ ተቀመጥ፣ ነገ ማሰናብታለሁ አለው። እንዲህ ተባብለው ተለያዩ። ኦርዮን አልፈለገም፣ እሚስቱ ጋር መተኛት አልፈቀደም። እሱ ይሄን ያደረገው የዳዊት ኃጢአት መኖሩን ስላወቀ አይደለም፣ ንጹህ እስራኤላዊ ስለነበረ ነው። ንጹህ እስራኤላዊ ከመሆኑ ጋር ተያይዞ በጦር ሜዳ ውስጥ የፈሰሱትን ወንድሞቹን እያሰበ ከሚስቱ ጋር ደስ ብሎት መተኛት የሚችልበት አቅም ስለሌለው ዳዊት የወረወረው የኃጢአት ወጥመድ ሊያጠምድለት በፍጹም አልቻለም። አሁን ዳዊት ምን ያደርግ ይሆን? ያሰበው ኃጢአቱን የመደበቂያ ዘዴ ይሄ ነው ተብሎ አስቦ ነበረ። በፍጹም በኦርዮን አማካኝነት ሊሳካለት በፍጹም አልቻለም። ስለዚህ ምን ያደርግ? ዳዊትም ኦርዮንን ዛሬ ደግሞ በዚህ ተቀመጥ፣ ነገም አሰናብታለሁ አለው። ኦርዮንም በዚያ ቀንና በነጋም በኢየሩሳሌም ተቀመጠ። ዳዊትም ጠራው ይላል። ሌላ ዘዴ አዘጋጅቷል ዳዊት። አሁን ጠራው። ዳዊት ከጠራ በኋላ እንዲህ አለው፣ በፊቱም በላና ጠጣ አሰከረው። ይገርማል። አሁን ዳዊት ሁለተኛ ዘዴ አእምሮው ከእሱ ጋር እያለ ሙሉ ጤንነቱን አግኝቶ ኦርዮን ሚስቱ ጋር እንደማይተኛ ዳዊት ስላወቀ፣ ዳዊት ስለተረዳ፣ ዳዊት ስለተገነዘበ ኃጢአቱን ለመደበቅ የሚቻለውን ጥረት ሁሉ ለማድረግ ኦርዮንን ወደ ቤተ መንግስቱ አስጠርቶ አበላው፣ አጠጣው፣ የወይን ጠጅም አጠጥቶ አሰከረው ይላል። ለምን አሰከረው? ሚስቱ ጋር ገብቶ እንዲተኛለት። ከዛ በኋላ ጽንሱ ተምታቶ የዳዊት ልጅ ሆኖ ሳለ በርኩሰት የወለደው ልጁ ሆኖ ሳለ በርኩሰት የጸነሰው ያጸነሳት የኦርዮን ሚስት ቤርሳቤል በእሷ ማህፀን ውስጥ ያለው የዳዊት ልጅ ሆኖ ሳለ የኦርዮን ልጅ ተብሎ እንዲጠራ ኦርዮንን ካበላ የወይን ጠጅም ካጠጣ በኋላ አሰከረው ይላል። ነገር ግን በመሸ ጊዜ መጥቶ ኦርዮን ሰክሯል። አሁን አእምሮውን አያውቅም። ምናልባት ሚስቱ ጋር አእምሮውን ከሳተ በኋላ ሂዶ ይተኛል፣ የእኔም ኃጢአትና እርኩሰት ይደበቃል አለ። ዳዊት ረሳው። ኃጢአትና እርኩሰት በደል የሚደበቅበት አንድ ጉድጓድ ብቻ ነው ያለው፣ እሱም ንስሐ ብቻ። ንስሐ መግባት ሲገባው እግዚአብሔርን ፍጹም በመዘንጋት ዳዊት ኃጢአቱን
በስጋዊ ታክቲክና ቴክኒክ ተጠቅሞ ለመደበቅ ጥረት ማድረጉን ቀጠለ። አሰከረው። ነገር ግን በመሸ ጊዜ መጥቶ ከጌታው ባሪያዎች ጋር በመንጣፍ ላይ ተኛ፣ ወደ ቤቱም አልወረደ። ኦርዮናውንም በፍጹም እሚስቱ ጋር ለመተኛት በህሊናው እንዲያለ ሐሳብ ስላላደረበት በውኑ ሆኖ ያላሰበውን ሐሳብ በስካር ውስጥ ሆኖ ሊፈጽመው በፍጹም አይችልምና ወደ ቤቱ አልወረደም ይለናል መጽሐፍ ቅዱስ። ቀጠለ። በነጋ ጊዜ ዳዊት ለዮአብ ደብዳቤ ጻፈ፣ በኦርዮን እጅም ላከ። አሁን ዳዊት ያሰቡት ሁለት ወጥመዶቹ አልሰራለታሉ። ኃጢአቱን ለመደበቅ የመለመላቸው መላ ውጤታማ ሊሆኑለት በፍጹም አልቻሉ። ስለዚህም ያለው አማራጭ ምንድን ነው? ሌላ ሶስተኛ ዘዴ መቀየስ ነው። ስለዚህም ደብዳቤ ጻፈ ይለናል መጽሐፍ ቅዱስ። በኦርዮንም ልጅ ላከው። በደብዳቤ ውስጥም ኦርዮን ጽኑ ሰልፍ ባለበት በፊተኛው ስፍራ አቁሙት፣ ተመቶም ይሞት ዘንድ ከኋላው ሽሹ ብሎ ጻፈ። አሁን ያለው አማራጭ ምንድን ነው? ኃጢአቱን ተደብቆለት ኦርዮን ሚስቱ ቤርሳቤል ማህፀን ያለውን የዳዊት ልጅ የኦርዮን ልጅ ተብሎ እየተጠራ እንዲያድግ የወጠነው ውጥን ሁሉ በፍጹም ሊሳካለት ስላልቻለ ያለው አማራጭ በቃ ኦርዮን መሞት አለበት፣ ይሙት በቃ ብሎ ፈረደበት። የሞቱን ደብዳቤ ኦርዮን በእጁ ይዞ ወደ ጦር ግንባር ሄደ። የጦር አዛዡ ያንን ደብዳቤ ተቀብሎ ሲያነበው አዘነ። ወደ ዋናው ጦርነት ኃያላን የእስራኤል ጠላቶች በሚሰለፉበት ኃያል ሰልፍ ባለበት ቦታ ላይ ኦርዮንን አሰለፉት። ካሰለፉት በኋላ በዳዊት የተነሳ በአይን ፍቅር የተነሳ ዝሙት ሠራ ኦርዮን። ከዛ ቀጠለ። ኃጢአቱን ለመደበቅ ስጋዊ ታክቲክና ቴክኒኮችን አስቀምጦ መንቀሳቀስ ጀመረ። እስከዚህ ድረስ ዝቅ አለ ዳዊት። እስከዚህ ድረስ የተዋረደ ሐሳብ በአእምሮ ውስጥ ተመላለሰ። ከዛም ቀጠለ። ኦርዮኑን ለማስገደል የሞት ደብዳቤውን በእጁ አስይዞ ወደ ሞት አዘቅት ውስጥ ላከው። በሱ የተነሳ ኦርዮን ሞተ። ኦርዮን ሞተ፣ በጦር ሜዳ ቀረ፣ ደሙ ፈሰሰ። ዳዊት ይህን ሁሉ ኃጢአት የሰራው አንዲትን ሴት በማየቱ አይቶም በመውደዱ በፍቅሯ በመለከፉ በተቃራኒ ፍቅር በመሳቡ በጾታዊ ፍቅር ልቦናው ውስጥ የእግዚአብሔርን ፍቅር አሽቀንጥሮ ስለጣለበት እርኩሰትን እንዲፈጽም ምክንያት የሆነው ፍቅር የሚባለው ጉዳይ ነው። ለዳዊት በሰገነት ላይ ውሎ ሲመላለስ የኦርዮንን ሚስት ቤርሳቤል እንዲያያበረታታው መንፈስ ዳቢሎስ ነበረ። የእግዚአብሔር መንፈስማ የተቀደሰውን ነው። ሶምሶምን በኤሽታኦል ሸለቆ ያነቃቃው የነበረ የእግዚአብሔር መንፈስ ነው። አነቃቅቶትም ያሰራው ነገር ምስጋና ነው፣ እስራኤልን መጠበቅ ነው፣ የተጠራበትን ዓላማ እንዲያስፈጽም መንቀሳቀስ ነው። ዛሬም በእኛ ሕይወት ውስጥ እንደ ዳዊት በረፍት ዘመናችን በሰገነቱ ላይ ስንንቀሳቀስ በፒያሳ በተለያዩ ቦታዎችን በእግራችን ወክ ስናደርግ ምናልባት በስራ ቦታችን ስንንቀሳቀስ እንዲያሉ ስጋዊ ስራዎቻችንን ለማከናወን ስንወጣ ስንወርድ አንድ ሰው በዓይናችን ልናይ እንችል ይሆናል። ያነ ያሳየን መንፈስ ግን ማን ነው? ምናልባት እንደ ዳዊት ዝሙት እንድንሰራ እርኩሰትን እንድንፈጽም በስጋዊ ታክቲክና ቴክኒክ ተመርተን ኃጢአታችንን ለመደበቅ ስጋዊ ሐሳባችን አይሎ እስከዚህ ድቅታ ድረስ እንዲያወርደን የሚያደርስ ነው? ሰው እስከ መግደል፣ ሰው እስከ መደብደብ። የጸነሰችውን ጽንስ አስወርጂው፣ አቦርሽን አሰሪለት እስከ ማለት የሚያደርስ እይታ ነው ይህ። የዚህ እይታ የመጀመሪያው ነጥብ ማን ነው? እግዚአብሔር መንፈስ ቅዱስ ነው ይህንንም ያሳየው? አይደለም። ዳዊትን ያሳየው ይሄ መንፈስ አይደለም። ዳዊትን ያሳየው የጠላት መንፈስ ነው። ጠላት አድብቶ የመጣው ፍቅር በሚለው ቃላት ውስጥ ነበረ። ዳዊት በተቃራኒ ጾታ ፍቅር በመውደቁ የተነሳ በእግዚአብሔር ላይ በአመጽ ተነሳ፣ የእግዚአብሔርን ትእዛዝ ጣሰ፣ ሰው እስከ መግደል ድረስ ደረሰ፣ የንጹህ ሰው እንደም አፈሰሰ። መጽሐፍ ቅዱስ እንዲህ ብሎ ታሪኩን ይዘጋዋል። የኦርዮን ሚስት ባሏ ኦርዮን እንደሞተ በሰማች ጊዜ ለባሏ አለቀሰች። የለቅሶም ወራት ሲፈጸም ዳዊት ልኮ ወደ ቤቱ አስመጣት፣ ሚስቱም ሆነች፣ ወንድ ልጅንም ወለደችለት። ነገር ግን ዳዊት ያደረገው ነገር ሁሉ በእግዚአብሔር ፊት ክፉ ሆነ ይላል መጽሐፍ ቅዱስ። በእግዚአብሔር ፊት ክፉ ሆነ። በዛ ወራት ውስጥ ዳዊት ያከናወናቸው ነገር ሁሉ የክፉ ሰው ተግባር ነበሩ፣ እርኩሰት ነበሩ፣ ኃጢአት ነበሩ፣ እግዚአብሔርን የሚያሳዝኑ ድርጊቶች ነበሩ።
እያንዳንዱ እርምጃው እንዲህ ያለውን እርኩሰት እንዲፈጽም ዳዊት ምክንያት የሆነው ፍቅር ነበር። ፍቅር አለው እንጂ ቃላቱን እኮ ተጠቀምንበት እንጂ ይሄ ፍቅር እኮ አይደለም፣ አመጽ ነው። ይሄ እኮ ፍቅር አይደለም። በጠናች እጅ በተዘረጋች ክንድ ጽኑ እንደ ገል ቀጥቅጦ እንደ ሰማ ቅልጦ የገዛቸው ከእስራኤል ከፈርዖን አገዛዝ ነጻ አውጥቶ ማርና ወተት የምታፈልቀውን ምድር ከነአንን ያወረሳቸውን እግዚአብሔርን ዳዊት መበደል አልነበረበትም። በእስራኤል ላይ ይነግር ዘንድ የቀባውን እግዚአብሔርን ማሳዘን አልነበረበትም። እንዲህ ያለውን እርኩስ ተግባር በእግዚአብሔር ፊት ክፉ የሆነውን ይህንን ነገር በእግዚአብሔር ፊት ሊያደርግ በፍጹም አይገባውም ነበረ። ዳዊት ግን አደረገው። በቃ ይህ ግን በእግዚአብሔር ፊት ክፉ ነበረ ይለናል መጽሐፍ ቅዱሳችን። ስለዚህ ክፉ የሆነ ነገር እንዳናደርግ በፍቅር ምክንያት ተስቦ የሚመጣውን ጠንተ ጠላታችን ዳቢሎስን ጠንቅቀን እንድንጠብቀው ክፉና ደጉን መልካምና ክፉውን ነገር ለይተን ለማወቅ እንዲቻለን በጾም በጸሎት መበርታት አለብን። ፍቅር ያዘን በሚለው ተልካሻ ምክንያት እግዚአብሔርን እንዳንበድል አንዲትን ሴት አየዋት። መልኳ እጅግ በጣም ውብ ነው፣ አፍንጫዋ ሰልከች ያለ ነው፣ አይኗ ፍሬ ፍሬ ነው፣ ጉራ ዞማ ነው በሚለው እኒህን ሁሉ በአፈር የሚበሰብሱትን አካላት መሰረት አድርገን አፍቅረን እግዚአብሔርን በእግዚአብሔር ፊት ክፉ ተግባር ካደረግን ሳዶር አላዶር ዳናት አዴራት ሮዳስ በተባሉ ቅንዋተ መስቀል በመስቀል ላይ የተስጨነከረውን ጌታ ዘንግተን የእሱን ፍቅር ችላ ብለን ከእሱ ፍቅር የበለጠ የተሻለ ነገር አገኘን መስሎን በሱ በሌሎች ሰዎች ምክንያት ፍቅር በሚለው ተልካሻ ሐሳብ እግዚአብሔርን እንዳንበድለው ልንጠነቀቅ እንደሚገባ ካነሳናቸው ታሪኮች መካከል አንደኛው የዳዊት ነበረ። እያንዳንዱ ስሜቶቻችንን በአግባቡ መርምረን ክፉና ደጉን ለይተን ምክንያታዊ በሆነ ሐሳብ ላይ ተመስርተን እርምጃ መራመድ በነገር ሁሉ መጠንቀቅ እንዳለብን ብዙ የመጽሐፍ ቅዱስ ታሪኮች ያስተምሩናል። አንድ ሐሳብ ወደ አምሯችን ስለመጣ ብቻ ወዲያውን ወደ ጋዱ ዓለም እንዲከሰት ጥረት ለማድረግ ከመራመዳችን በፊት 10 ጊዜ ማሰብ መቻል አለብን። ይሄንን ሐሳብ በተገብረው ጌታ በኔ ያዝንብኛል ወይስ ደግሞ ያስደስተዋል? በዚህ ሐሳብ ጀርባ ውስጥ ያለው ዳቢሎስ ነው ወይስ እግዚአብሔር መንፈስ ነው? ይሄን ሐሳብ ወደ አምሮ የወረወረው እግዚአብሔር ነው ወይስ ሰይጣን ነው የሚለው ሐሳብ መገምገም መመርመር አለበት። ለዚህ ነው ቅዱስ ጳውሎስ በሃይማኖት ብትኖሩ ራሳችሁን መርምሩ ያለው። ክርስቲያን እያንዳንዱ እርምጃ ጥንቃቄ የተሞላበት ነው። አባታችን ቅዱስ መቃርስ በባቱ ውስጥ ተቀምጦ ሳለ ወደ ምድረ በዳ ውጣ የሚል መንፈስ በህሊናው ሲመላለስ ይህ ሐሳብ ከእግዚአብሔር ይሁን ከሰይጣን ለመፈተሽ 3 ዓመት እንደፈጀበት መጽሐፈ ገድሉ ይናገራል። ቅዱሳን አባቶቻችን የእግዚአብሔርን ቃል የተናገሩን ዋኖቻችን እኒህ አባቶቻችን በሕይወታቸው ውስጥ በአእምሯቸው የተመላለሰው እያንዳንዱ ሐሳብ ከመተግበራቸው አስቀድሞ ደጋግመው ይጸልዩበታል። ደጋግመው እግዚአብሔርን ይጠይቁበታል። ካንተ ነው ጌታ ሆይ፣ ካንተ የሆነውን ሁሉ ነገር አጽናልኝ፣ ካንተ ያልሆነውን የጠላት ተንኮል ያለበትን ማንኛውም ሐሳብ በመስቀል ኃይል በህሊና ውስጥ አፍርሰው ይላሉ። እግዚአብሔርን በጸሎት ይጠይቁታል። ጌታ ሆይ፣ ያንተ የሆነውን ነገር ሁሉ አዎ እንድወደው፣ ያንተ ያልሆነውን ነገር ሁሉ እንድጠላው አምላኬ ሆይ አደራህን እያሉ ሁሉን ነገር አእምሯቸው ውስጥ የሚመላለሰውን ሐሳብ ሁሉ እንደ እግዚአብሔር ቃል እንደ እግዚአብሔር ሐሳብ ይመረምሩታል። የእግዚአብሔር ከሆነ ይፈጽሙታል። የእግዚአብሔር መሆኑን የሚያረጋግጡት ያን ያሰቡት ነገር በንጽህና መንገድ ላይ ጸንቶ መራመድ ሲችል ወደ ቅድስና ተራራ ለመውጣት መሰናክል የሚሆንበት አጋጣሚ እስካልተፈጠረ ድረስ መሆኑን ያውቃሉ። ይሄ ትንሽ ፍቅር ነውና እኛ ለሰው ያለን አንድ ወንድ ለአንዲት ሴት አንዲት ሴት ለአንድ ወንድ ያላት ፍቅር ትንሽ ፍቅር ነው። ትልቁ መለኮታዊ ፍቅር ይቺ ትንሽ ፍቅር እንቅፋት እንዳትሆንበት ራስ ወደ ሆነው ወደ ክርስቶስ ለማደግ የምናደርገውን ጥረት እንዳያደናቅፍ ምክንያት እየሆነ ነው አይደለም የሚለውን መርምረው ጠንቅቀው አውቀው ነው አንድን ተግባር
ለመስራ አንድን ሐሳብ ወደ ተግባር ለመለወጥ የሚነሱት። መጽሐፍ ቅዱስ በተቃራኒ ጾታ ፍቅር ላይ ከባድ የሆነ ጥንቃቄ እንድናደርግ የሚያሳስብ ታሪኮችን በብዙ እናገኛለን። አሁን ለመጨረሻ ጊዜ ከክፉ አንጻር እንደ ዳዊት ወዳልሆነ ድርጊት ገብተው በዚህ ጾታዊ የሆነ ቅርርብ እግዚአብሔርን ከበደሉ ሰዎች መካከል አንዱን እናነሳለን። ሁለተኛው እናነሳለን። ይህ ታሪክ የሚገኘው መጽሐፈ ሳሙኤል ካልዕ ምዕራፍ 13 ሙሉን ስናነብ እናገኘዋለን። እንዲህ ይላል፣ ከዚህም በኋላ እንዲሆነ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበረ። የዳዊት ልጅ አምኖንም ወደዳት። አምኖንም ከትዕማር የተነሳ እጅግ ስለተከዘ ታመመ። አምኖን አሁን ከትዕማር የተነሳ ተከዘ ታመመም ይላል። በፍቅሯ ስለተያዘ ሰውነቱ ወዛም የነበረ ያነ የንጉስ ልጅ አምኖን በወዝ ያንጨባረቀው ፊቱ ገረጣ። በእውነት አቋሙ የሚያምረው ያነ ታላቅ ሰው አምኖን በትዕማር ፍቅር የተነሳ ጠወለገ። ሰውነቱ ከመጠውለጉም የተነሳ ታመመ። በአጠቃላይ ልክ እንደ ዛሬ ዘመን እንዳለ ነው ወጣት አፍቃሪያን ይሄ ሰውዬ ይመስል ነበረ። አሁን ከበላው ቆይቻለሁ፣ አስተካክዬ እንኳን ምግብ በልቼ አላቅም፣ አስተካክዬ ተኝቼ አላቅም፣ ካንቺ ባንቺ ፍቅር ከመነደፍ የተነሳ የኑሮ ካርታዬ ሁሉ ጠፍቷል፣ በስርዓት እንኳን ትምህርቴን መከታተል አልቻልኩም፣ በስርዓት እንኳን መጸለይ አልቻልኩም፣ በስርዓት እንኳን እግዚአብሔርን ማምለክ አልቻልኩም። በአጠቃላይ ከኖሩት በታች ከሞቱት በላይ ሁኜ ባንቺ ፍቅር እንዲህ ብዬ እየኖርኩ ነው እንደሚሉ ወጣቶች እንደምንል ወጣቶች ይመስላል ይሄ ሰው። ታመመ ይላል። ታመመ። ድንግልም ነበረች። አንዳች ያደርግባት ዘንድ በአይኑ ፊት ጭንቁ ኖበት ነበረ። ለአምኖንም የዳዊት ወንድም የሳማ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበረ። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳ አለው። አሁን ይሄ ልጅ ከማፍቀሩ የተነሳ ሰው እንኳን እስኪያውቅበት ድረስ ታመመ። ሰው እስኪያውቅበት ድረስ ከሳ። ፊቱ ገረጣ፣ ሰውነቱ ጠወለገ። በአጠቃላይ ሙዱ ሁሉ ተከንቶ ስለነበረ ሙዱ ሁሉ ተበላሽቶ ስለነበረ ማንም ሰው የሆነውን አንዳች የሆነ የሚያሳስበው ነገር በልቦና ውስጥ እንዳለ በቀላሉ ያውቃል። ቀርቦ የሚያውቀው በጥበበኛነቱ የታወቀው ጓደኛው ሙነ ነው። የንጉሥ ልጅ ሆይ ሙነ ከሳህ አለው። ሙነ ጠወለክ፣ ሙነ ታመምክ፣ ሙነ ነው እንደዚህ ፊትህ የተረበሸ ከተማ የመሰለው አለው። እንዲህ አለ እሱም ትዕማርን እወዳታለሁ። የንጉሥ ልጅ ሆይ ስለምን ታመም ቀን በቀንም እንዲህስ ከሳ አለው። አትነግረኝምን አለው። አምኖንም ትዕማርን እወዳታለሁ አለው። ኢዮናዳብም እንግዲያስ ከወደድካት ታመም ያለው ብለተኛ ታመም ያለው ብለ በቤት ቆይ። ያን ጊዜ አባት መጥቶ ሊጠይቅ ባለ ሰዓት ትዕማር መታ የሚያስፈልገኝን ነገር ታዘጋጅልኝ፣ እንጎቻውን ታንጉትና በእጆቿ ታጉርሰኝ፣ እንዲህም እያልኩ ራሴን አስታምም ዘንድ እባክህ አባቴ ሆይ ይችን ሴት ወደ እኔ ላካት በለው አለው። ይህንንም ብሎ ተኛ። በጣም ያሳዝናል። በዚህ ዘመን ብዙ ሰዎች ያፈቀሯትን ሴት ያፈቀሯት የምንለው ቃላቱን እንደው ማህበረሰቡ ስለለመደው ነው። ብዙ ሰዎች አፈቅራለሁ እያሉ በአንደበታቸው ከለበለቡ በኋላ የሚፈልጉትን ነገር ካገኙ ከዛ በኋላ ዞር ብለው የሚያዩበት ያነ ፍቅራቸው በአንድ ቅጽበት ወዴት የደስት ይባል ድረስ ድንባዡ ይጠፋል። ያላንቺ መኖር አልቻልኩም ብለው ይናገሩ የነበረው እነሱ በሰሩት ስህተት የተነሳ በሚያባብለው ከንፈራቸው ጠልፎ የጣሏትን ያችን ሴት መከራና ችግር ውስጥ እንኳ ወድቃ ሲያዩ ዞር ብለው ለማየት ፈቃደኛ አይደሉም። በአንቺ የተነሳ ሳቄ ሁሉ ወደ ለቅሶ ተቀየረ፣ ደስታዬ ሁሉ ወደ ሐዘን ተለወጠ ብለው የሚናገሩ
በእነሱ ስህተት የተነሳ በእነሱ ያልተገባ ቃል የተነሳ በእነሱ ጅንጀና ማሽኮርመብ የተነሳ ህይወቷ የተበላሸችውን አንዲት ያችን ሴት እንኳ በእነሱ የተነሳ መከራ ውስጥ ገብታ እየተሰቃየች ዘወር ብለው ለማየት ፈቃደኛ አይደሉም። በአንድ ጀንበር ያነ ልሞትልሻለሁ ባንቺ የተነሳ ልበላኝ አልጠጣኝ ታመምኩ ከሳው መነመርኩ የሚሉለት ፍቅራቸው በአንድ ቀን ጀንበር ድንባዡ ይጠፋል። በዚህም የተነሳ አምኖን ተኛ። እህቱም መጣች፣ ተኝቶም ነበረ። ዱቄቱን ወስዳ ለወሰች፣ እያየም እንጎች አደረገች፣ ጋገረችም። ምጣዱን ወስዳ በፊቱ ገለበጠች፣ እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ሰውን ሁሉ ከኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። በልቡ ያሰበው ሌላ ነገር አለ። ፍቅሩን ለማስታገስ ያሰበው ዘዴ ትዳር አይደለም። የፍቅር እንግዲህ ክርስቲያናዊ የሆነ ፍቅር መጨረሻው መደምደሚያው ማሳረጊያው ትዳር ነው። ከትዳር በፊት ምንም አይነት ርኩሰት፣ መንፈሳዊ የሆነ የተቃራኒ ጾታ ፍቅር እንዲህ ያለ ርኩሰት እንዲነካው በፍጹም ባለቤቶቹ አይፈቅዱ። እግዚአብሔርን በፍቅራቸው የተነሳ ሊያሳዝኑት በሱ ላይ በአመጽ ሊነሳ ይነሱ ርኩሰትን በፊቱ ሊፈጽሙ ፈቃደኞች አይደሉ። እግዚአብሔርን እየጠየቁ በጾም በጸሎት ራሳቸውን ገዝተው ራስ ወደ ሆነው ወደ ክርስቶስ ዕለት ዕለት በማደግ አሸናፊ የሆነውን እግዚአብሔር ኃይሉን በመቀበል በክርስቶስ ኢየሱስ ሁሉን እንችላለን ብለው በማመን ንጽህናቸውን እንደያዙ ፍቅራቸው ክርስቲያናዊ መሆኑን የሚያረጋግጠው ቅድስናቸውን እንደያዙ ትዳራቸው ላይ ይገባሉ። የመንፈሳዊ ፍቅር መድረሻው ትዳር ነው። ይሄ ሰው ግን ያሰበው ሌላ ነው። ስላሰበም እንጎቻ ያነጎተችለትን እቤቱ ያስተናገደችው ያለችውን ሴት ያሰበላት ነገር ሌላ ነበርና ሰውን ሁሉ ከርሱ ዘንድ ውጡ፣ አምኖንም ትዕማርን ከእጅሽ በላ ዘንድ መብሉን ወደ እልፍኜ አስገብግልኛል። ሰውን ሁሉ ካስወጣ በኋላ ከሳሎን ቤት ተቀምጦ ነበረ። ወደ እልፍኜ ወደ ምኝታ ቤቴ አስገብግልኛል መብሉን ከእጅሽ በላ ዘንድ ወደ እልፍኜ ምግቡን ይዘሽው ግቢ እኔ እመጣለሁ አላት። ትዕማርም የሰራችውን እንጎቻ ወስዳ አምኖን ወደ አለበት እልፍኝ አገባችው። መብሉንም ባቀረበች ጊዜ ያዛት፣ ነይ ከኔ ጋር ተኚ አላት። አይ የብዙ ሰዎች ፍቅር እኮ ይገርመኛል። እስከ ምኝታ ድረስ መሆኑ የብዙ ሰዎች ፍቅር የሚያከትመው የሚሞተው አልጋ ላይ ብቻ መሆኑ ይገርመኛል። የብዙ ሰዎች ፍቅር ስጋ ብቻ ፍለጋ ነው። የብዙ ሰዎች ፍቅር ዝሙት ፍለጋ ብቻ ነው። የብዙ ሰዎች ፍቅር መጨረሻው መጠናቀቂያው ማሳረጊያው እርኩሰት ነው፣ ኃጢአት ነው፣ እግዚአብሔርን መበደል ነው። ይሄ ሰውም እንዲህ አላት፣ ነይ ከኔ ጋር ተኚ አላት። ነይ ከኔ ጋር ተኚ የሚል ወንድ ስንት ነው? ብዛቱ ስንት ነው? አፈቀርኩሽ ወደድኩሽ ብሎ መጨረሻ ላይ እኔ አንቺ አንቺ እኔ ነሽ፣ ስለዚህ ማብረን ማንተኛበት ምክንያት ምንድን ነው? ነይ ባክሽን፣ ነይ ወደ አንሶ ላይ እንሂድ፣ ነይ ፍቃደ ስጋችንን እንፈጽም፣ ነይ የማይል ሰው የማይል ወንድ እስቲ ዛሬ ፈልጎ ማግኘት አይከብድም? አፈቅርሻ እኔ አንቺ አንቺ እኔ ነሽ፣ ስለዚህ ማብረን ማንተኛበት ምክንያት ምንድን ነው? ነይ ባክሽን፣ ነይ ወደ አንሶ ላይ እንሂድ፣ ነይ ፍቃደ ስጋችንን እንፈጽም፣ ነይ የማይል ሰው የማይል ወንድ እስቲ ዛሬ ፈልጎ ማግኘት አይከብድም? አፈቅርሻለሁ የሚለው ወንድ ሁሉ የሚያፈቅርሽ ይመስልሻል እህቴ? እወድሻለሁ ባንቺ የተነሳ ከሳው ጠቆርኩኝ የሚለው ሁሉ ስጋሽን ብቻ አለመፈለጉን በምን ታውቂያለሽ? እስቲ እኔ ልምከርሽ፣ እስቲ ልቦናሽን ቀና አድርገሽ ስሚ፣ የእግዚአብሔርን ሐሳብ እስቲ መርምሪ። ይሄ ታሪክ በዋዛ የተጻፈ ይመስልሻል? አንቺ እኮ እንድትማሪ ነው። እንዲህ ያሉ ዋልጌ የሆኑ ወንዶችን ከንጹህ ወንዶች ለይተሽ የምታውቂበት ሚዛን በልቦናሽ ውስጥ እንድትተክል እኮ ነው እግዚአብሔር የትዕማርን ድቀት የገጠመው። አፈቅርሻለሁ ወድሻለሁ የሚል ተልካሻ ሐሳብ ያለበት የዝሙት በዝሙት የሚጠናቀቅ ይሄን ፍቅር እንድታውቂ ይሄ ታሪክ የተጻፈው። የተጻፈው ሁሉ ለትምህርትና ለተክሳስ ተጽፏል። ወድሻለሁ ያለውን ወንድ ሁሉ ልታምኑ ይገባል?
አፈቅርሻለሁ ባንቺ የተነሳ ከሳውኝ ኪሎዬ በጣም እየቀነሰ ነው እህልም አልበላኝ አለ እንቅልፍ በአይኔ ከዞረ በጣም ቆይቷል ለዚህ እኮ ነው አይኔ የቀላው አታይኝም ባንቺ ፍቅር እኮ ተጎዳውኝ ሺህ ጊዜ አሳማኝ የሚመስሉ ብዙ ቃላቶችን እንኳን ቢደረድር እውነተኛው እንደሚታመነው ስጋ ባለመፈለግ ላይ የተመሰረተ ዝምድና ለመመስረት መምጣቱ ሲታወቅ ብቻ ነው ፈቃደ ስጋውን ለመፈጸም የመጣ እንደ ድመት ስጋ የሚፈልግ ውሻን ይመስል ስጋን የሚያሳድድ እርኩሰትን በመፈጸም ፍቅር መስሎ የሚታየው ዝሙት ከሰራ በኋላ ፍቅር ሰራን ብሎ እንደ ዝናና ታላቅ ነገር እንዳደረገ ጀብዱ እንደፈጸመ በአርበኝነት ግንባር ላይ ለሀገሩ እንደተዋጋ ጽኑ አርበኛ ታሪኩን የሚናገር ይተልካሻውን በሱ የተነሳ ህይወትሽ ተመሰቃቅሎ በሱ የተነሳ የጀመርሽው ስራ ያገኘሽው ብር በተለያየ መልኩ ለፍቅር ብለሽ አንቺ በሷት አርገሽ የምትሰጪው ነገር ሁሉ በኋላ እንዳይቆጭሽ እህቴ እወድሻለሁ ሁሉ የሚለውን ወንድ አትበኝ አፈቅርሻለሁ የሚለው ወንድ ሁሉ ምናልባት ነይንተኛ ይሆናል ፍጻሜውና ቆም ብለሽ በማስተዋል ሁነሽ ያንን ወንድ ልትመረምሪው ይገባል እልሻለሁ እህቴ ይህንን ሐሳብ እግዚአብሔር እንደነገረሽ ወቂ እግዚአብሔር ባንድም በሌላም ይናገራል ሰው ግን አያስተውልም ብዙዎቻችን አፈቀርኩሽ ወደድኩሽ ያለንን ወንድ ብዙዎቻችን ምን እናደርገው ምንድነው ገንዘብ እንልካለን እኛ ሽንት ቤት ጠርገን ከአረብ ቤት ውስጥ ተገርደን በበርካታ ጧቶ መከራ ከወንድሞቻችን ከእህቶቻችን ጉሮሮ ነጥቀን ለነሱ የላክንላቸው እኛን ግን እንዳታልነለው እየቆጠሩ የኛን ገንዘብ የናንተን ገንዘብ እየበሉ የሚኖሩ አንደበታቸው ላይ ብቻ ስጋን መሰረት እርኩሰትን መሰረት ያደረገ ፍቅር ለመስራት የሚያስቡ በርካታ ወንዶች አሉ። ብዙ ሴቶች ተሸውደዋል። ብዙ ሴቶች በዚህ ጉዳይ ተሰናክለዋል። ብዙ ሴቶች በዚህ የተነሳ ጨርቃቸውን ጥለው አብደዋል። ብዙ ሰዎች እነተኛው እንዲያገኙ መስሏቸው ብራቸው ተበልተዋል ብራቸውን በርግጥ የበሉት ወንዶች አይደሉም እነሱ ናቸው ያበሉት እነዚህ ሰው ስለነዚህ ሴቶች አንዳንድ ጊዜ ሳስብ ይገርመኛል ስለዚህ ይሄ ታሪክ እሚጠናቀቀው እንዲህ ብሎ ነው ነይ ከኔ ጋር ተኛላት እርሷን መልሳ አይሆንም እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ ይህንን ነውረኛ ስራ አታድርግ እኔም ነውሬን ወዴት ልሸሽገው አንተም በእስራኤል ዘንድ ከምናምንቴዎች እንዳንዱ ትሆናለህ እንግዲህ ስለ ንጉስ ንገረው እኔን አይነሳህም አለችው እንዲህ ያለ ነውር ከጋብቻ በፊት እንዲህ ያለ ሩካቤ ስጋ መፈጸም በእስራኤላውያን ዘንድ ነውር ነው እንዲህ ያለው መጥፎ ስራ በኔ ላይ ብትሰራብኝ በእስራኤል ዘንድ ይሄንን አፍረቴን እንዴት አርጌ ሸፍነዋለሁ አንገቴን ሰብሬ እንድኖር አትፍረድብኝ እባክህ ከእህቶቼ ድንግልናቸውን ጠብቀው ለጋብቻ ከሚደርሱት ከእህቶቼ ከእስራኤላውያን ቆነጃጅት አታሳንሰኝ ክብሬን አታውርደው ለምንሃለሁ አለችው ደግሞ አባቴን ብትለምነው እኔን አይነሳህ ምናልባት ይሄን አሁን ልትፈጽመው ያሰብከው አባቴን በስርዓት ጠይቀው እንድንጋባ ከተጋባንም በኋላ እንዲህ ያለውን ግብር ስንፈጽመው እንደምንኖር ይታወቃልና አባቴን እኮ ብትለምነው አይነሳህም አለችው አግባብ ባለው መልኩን ፈጽመው በትክክለኛው መንገድ እንሂድ እርኩሰቷ ያዋጣንም በእስራኤላውያን ዘንድ አታሳንሰኝ አታዋርደኝ ባክህን ብላ ለመነችው ለመነችው ቃሏን ግን አልሰማም ከእርሷም ይልቅ ብርቱ ነበረና በግድ አስነወራት ከእርሷም ጋር ተኛ ይላል እባክህን አለችው ያፈቀራት እኮ የለመነችው ያፈቀረው እሷን አይደለም ስጋዋን ነበር ያፈቀረው እሷን ሳይሆን ከሷ ጋር የሚፈጽመው መዳራት እርኩሰቱን ነው የፈለገው እሷንማ ቢያፈቀራት ኑሮ ይሄን ሁሉን ባያዘራች የምትለምነው ልመና ልቦናው ይራራ ነበር ያዝንላት ነበር አፍቃሪ እኮ አዛኝ ነው ፍቅር እኮ ሩሩ ነው አይደለ ፍቅር እኮ ራሴ ይድላኛ አይልም እኔ ይመቸኛ አይልም የራሱን ምቾት ትቶ ለሚያፈቅረው ሰው ምቾት ሲባል የሚደክም እኮ ነው ፍቅር እናውቀዋለን ይሄ ነው ባህሪው አምኖን ግን
እኔ አፈቅራት እሷን ስላልነበረ እርኩሰትን ለመፈጸም እንደ ድመትና እንደ ውሻ ስጋ እንደሚበሉ አዎ ስጋዋን ብቻ ፈልጎ ነበር የመጣው። እንዲህ ያለውን ቃል እየተናገረች ብትለምነው ግን አልሰማትም። በጣም ይገርማል። አለመስማቱ ብቻ አይደለም ይገርመው፣ ይሄ ታሪክ በጣም ጥልቅ ነው። ሁላችሁም አንብቡት፣ ጥልቅ ነው በጣም። ከእርሷ ጋር ተኛ። ከተኛ በኋላ ትንሽ እንኳ ቢራራላት ምን አለበት? ይሄ ሰው ዛሬም ድረስ በዚህ ሥራ ላይ የተጠመድን ወንድሞች አለን። ዛሬም ድረስ ከእህቶቻችን ስጋቸውን ለማገኘት ሕይወታቸውን ለማበላሸት የእኛን ፍቃደ ሥጋ ለማብረድ ብለን እነሱ ሕይወት ላይ ለመጫወት ተራ ቃላትን እየደረደረን እወድሻለሁ አፈቅርሻለሁ እያልን ስንነዛነዝ ምንውል ሰዎች አለን። ኤርኩሰት አምኖናዊ መንገድ ነው። ኤርኩሰት በእግዚአብሔር ዘንድ የተጠላ ነው። ይሄ ሥራ በእግዚአብሔር ዘንድ አስነዋሪ ነው። ይሄ ሥራ በእግዚአብሔር ዘንድ አጸያፊ ነው። አምኖናዊ መንገድ ወንድሞች እንተው። አምኖናዊ መንገድ ከኛ እናርቅ። አምኖናዊ መንገድ እግዚአብሔር በእኛ ዘንድ እንዲኖር እንድንሄድበት አይፈቅድምና ከኛ እንዲህ ያለው መንገድ እኛ ከእንዲህ ያለው መንገድ እንራቅ። አምኖናዊ መንገድ አያዋጣም። አምኖናዊ መንገድ ያጸይፋል። አምኖናዊ መንገድ በእግዚአብሔር ዘንድ እርኩሰት ነው። አምኖናዊ መንገድ በእኛ ሕይወት ውስጥ በፍጹም በፍጹም ሊኖር አይገባም። ብዙዎቻችን ግን እንዲህ ነን። አምኖናዊ መንገድ ላይ መሄድ ስልጣኔ ይመስለናል። ሴቶችን አታለን፣ ሴቶችን ትትብለን፣ ሴቶችን ጀንጅነን፣ ሴቶችን አሽኮርምመን አልጋ ላይ ካደረስን በኋላ እንደ ትልቅ ዝና እርኩሰታችንን እናወራለን። እንደ ትልቅ ዝና የከሊትን ድንግልና ወሰርኩት። አንተ እርኩሰትን እንዳጣህ አታውቅም። አንተ ቅድስናህን አስቀንጥረህ እንደ ጣልክ አታውቅም። በእግዚአብሔር ፊት እንደ ተነወርክ አታውቅም። በእግዚአብሔር ፊት ኃጢአት እንደ ሠራህ አታውቅም። ደሞዙ ሞት የሆነውን ኃጢአት እየሰራ እንደሆነ አትገነዘብም። ብዙዎቻችን ክብራቸው በነውራቸው እንደ ተባለላቸው አይነት ሰዎች ነን። ብዙዎቻችን አምኖናዊ መንገድን እጅግ አድርገን እንደ ስልጣኔን ቆጥረዋለን። እጅግ አድርገን ሰውን ማታለል በምንኛውም መንገድ ቢሆን ነፃ አእምሮ ላለው በትክክል ሰው መሆኑን ለሚገነዘብ ሰው እንዲህ ያለ መንገድ እርኩሰት መሆኑ ግልጽ ነው። ይገርማል። አምኖናውያን ግን በእውነት እንስሳዊ ግብር ነው ያላቸው። እንስሳ እንኳ ፈቃደ ሥጋውን ከፈጸመ በኋላ ይተሻሻል። አንዱ ለአንዱ ፍቅር ለመስጠት ጥረት ያደርጋል። አምኖናውያን ግን ሰው ግን ክቡር ሆኖ ሳለ አያውቅም። ሳር እንደሚበላ እንስሳ መሰለ ይላል ዳዊት። አምኖናዊ መንገድ ፍጻሜውን ስሙት። አምኖን የሚለውን አሁን እስቲ አድምጡኝ። ከዚህ በኋላ አምኖን ፈጽሞ ጠላት። አስቀድሞ ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖን ተነሺ ሂጂ አላት። እርሷም አይሆንም፣ ቀድሞ ከሰራው ክፋት ይልቅ እኔን በማውጣት የበለጠ ክፋት አትስራ አለችው። እርሱ ግን አልሰማም። የሚያገለግለውን ብላቴና ጠርቶ ይችን ሴት ከፊቴ አስወጣት፣ በሩንም ዝጋባት አለው። አየ ጭካኔ! አየ አምኖናውያን መጨረሻችን ምን ይሆን? አይ አምኖናዊነት እንዲህ ያለ ክፋት፣ ከእንስሳት የበለጠ ጭካኔ! ይቺ ሴት ምን አደረገችው? ያን ሌሊት እንኳ ተኝታ ማደር አይገባትም። እንዲያድርጎ በደላት። በእስራኤላውያን ደናግላን ፊት በነውር አንገቷን ደፍታ እንድትንቀሳቀስ አዎ የህሊና ስብራት ጣለባት። ስለ ፍቅሯ ታመመ። በፊት እኮ ሰምተናል። ታመመ፣ በፍቅሯ ከሳ። ወዛም የሆነበረው ፊቱ ገረጣ። ያነ ሁሉ ነገር የሆነላት ሴት በአንድ ጀንበር ይጠላታል? ኧረ አንድ ጀንበር እኮ አልሞላም። ወዲያውኑ ፍቃደ ሥጋውን እንደፈጸመ ተደስተሽ ውጪ አላት። እንደ ተጠቀመባት አሮጌ ዕቃ አሽቀንጥሮ ወረወራት። አየ አምኖናዊነት፣ አየ እርኩሰት፣ አየ ኃጢአት። ይህ ቃል የተጻፈው ለእኛ ነው። ዛሬም ሕይወታችን ውስጥ የምንኖረው ይሄን ነው። ብዙዎቻችን እንደ ትዕማር ነን። ብዙዎቻችን ከፊሎቻችን ደግሞ እንደ አምኖነን፣ አንዳችን አታ ላይ አንዳችን ደግሞ ልባም እንዳልሆንን ተታ ላይ ሆነናል። ገንዘባችንን በፍቅር ምክንያት እየረጨን አሁን ይሄ ሁሉ ነገር ሐሰት መሆኑ ሲገባን አጠገባችን ያሉ ወንዶች አምኖናውያን መሆናቸውን ስንረዳ የወረወርነው ገንዘብ በምን እንሰብስበው፣ በቁጭት ስናለቅስ፣ ጸጉራችንን ስንነጭ
እግዚአብሔርን ስናማርር እንገኛለን። ይሄን ሁሉ ግን የሰራነው ሚዛን ስለሌለን ቀላሎች ስለሆነን ማንንም በቀላሉ መጥቶ ስለሚሸውደን ነው። ስለዚህ ያምኖንና የትዕማር ታሪክ በደንብ ልንማርበት ያስፈልጋል። ይህን ሁሉ ታሪክ ያመጣ ነው ፍቅር እጅግ በጣም አስፈላጊ መሆኑን ዘንግተነው አይደለም። የተቃራኒ ጾታ ፍቅር እግዚአብሔር አምላክ እንደሰጠ ቀደም ብለን ለማየት ሞክረናል። እግዚአብሔር አምላክ ወንድና ሴት አድርጎ ፈጠራቸው፣ ብዙ ተባዙ ምድርን ሙሏት ብሎ ባረካቸው ነው የሚለው። ስለዚህም በተቃራኒ ጾታ መካከል ያለውን ፍቅር ቤተክርስቲያናችን አትነቅፍም፣ ነቅፋም አታውቅም። የምትነቅፈው የተቃራኒ ጾታ ፍቅር ከመንፈሳዊነት ይልቅ ስሜታዊነት ላይ ካተኮረ፣ የመለኮትን ፍቅር ከልባችን ዙፋን ላይ አውርዶ እሱ በተራው ከተቀመጠበት ግን ያነ ፍቅር በእውነት ወደ መንግስተ ሰማያት የምንጓዝበት መንገድ መሆኑ ቀርቶ ወደ ሲኦል ገብተን በሰዓት የምንቃጠልበት አንደኛው ምክንያት መሆኑ የታወቀ ነገር ስለሆነ ነው። ስለዚህም አንድ ሰው በተቃራኒ ጾታ ፍቅር ወደኩኝ ሲል የመለኮትን ፍቅር መርሳት የለበትም። ቀራኒዮ ኮረብታ ላይ ስጋውን የቆረሰለትን ደሙን ያፈሰሰለትን ስለሱ ሲል የተዋረደለትን በጥፊ የተመታለትን ምራቅ በተቀደሱ ፊቱ ላይ እስኪተፋበት ድረስ ብዙ ጸዋቶ መከራ ተቀብሎ በአዳም በኩል የመጣውን ሞት ከህይወታችን ነቅሎ ያወጣው፣ እርግማናችንን በመስቀሉ ጠርቆ ከመንገዳችን ያስወገደውን መድን ዓለም ኢየሱስ ክርስቶስ በፍጹም መረሳት የለበትም። ጌታም እኮ ተናገረ፣ ከኔ የበለጠ እናቱን ወይም አባቱን እህቱን ወይም ወንድሙን አንዳች የሥጋ ዘመዱን ወይም ፍቅረኛውን የሚወድ ቢኖር ለእኔ ሊሆን አይገባም። የመከራ መስቀሉን የማይሸከም ከኋላዬም የማይከተለኝ ለእኔ ሊሆን በፍጹም አይገባም ብሎ ተናገረ። ስለዚህም ፍቅር ስህተት ነው የምንለው ከዚህ አንጻር ነው። እግዚአብሔር አምላክ ባርኮላቸው፣ እግዚአብሔር አምላክ በመካከላቸው ተገኝቶ በፍቅራቸው የተነሳ መንፈሳዊ ሕይወታቸው ያደገ በመረዳዳት ራስ ወደ ሆነው ወደ ክርስቶስ በማደግ ውስጥ የሚኖሩ ጥንዶች እግዚአብሔር ትዳራቸውን ይባርከዋል። እግዚአብሔር ከነሱ ጋር ስለሚሆን በማንኛውም የፍቅር ውጣ ውረድ ውስጥ ከጎናቸው ይቆማል። ያነ ጥብረታቸው በራሱ ለመንፈሳዊ ሕይወታቸው ታላቅ የሆነ አስተዋጽኦ ስለሚያደርግ በዛ ጥብረታቸው የተነሳ እግዚአብሔር ደስ ይለዋል። በፍቅር ዓለም ውስጥ እንዲህ ነው። ማንኛውም ክርስቲያን ጌታን ያስቀድማል። ጌታን በማፍቀሩ የተነሳ ከጌታ ጋር ተጣብቆ እንዲኖር የምትረዳውን ሴት መርጦ ለትዳር ያጫል። የፍቅር ጥያቄ ያቀርብላታል። እሱ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን እንደወደዳት ያነ ደግሞ ክርስቲያን ነውና ጌታ ከሰጠው ከማይቆጠር ከማይሰፈር ፍቅር ዘግኖ እሷን በመውደድ ውስጥ ያሳልፋል። እሷን በመውደዱ የተነሳ ጌታ ደስ እንዲለው መንፈሳዊ ሕይወት ላይ መሰረት ያደረገ ስሜታዊነትን አስቀንጥሮ መንፈሳዊነትን ጨብጦ ያዘ የፍቅር ሕይወት ውስጥ ይራመዳል። ራስ ወደ ሆነ ወደ ክርስቶስ እጮኛው ታግዘዋለች። ራስ ወደ ሆነ ወደ ክርስቶስ እንድታድግ እሱም የቻለውን ሁሉ ያደርጋል። በመካከላቸው ባለው ጥምረት የተነሳ እግዚአብሔር እንዳያዝን ይጠነቀቃሉ። እርኩሰትን ከነሱ ያርቃሉ። ንጽህናን ገንዘብ አድርገው እግዚአብሔርን በማገልገል በጥምረታቸው በመረዳዳት በመተሳሰብ በጸሎት ውስጥ በመጽናት እግዚአብሔር ደስ የሚያሰኘውን ነገር በጋራ በማድረግ የወለዱትን ልጆቻቸውን በስርዓት በማሳደግ እግዚአብሔርን ደስ የሚያሰኝ ስራ እየሰሩ የእጮኝነት ጊዜያቸውን ፈጽመው ትዳር ውስጥ ይገባሉ። በትዳር ዓለም ውስጥም እግዚአብሔርን ደስ የሚያሰኝ ትንሽ ቤተ ክርስቲያን አድርገው ቤታቸውን እስከ መስራት ድረስ አቅም ያገኛሉ። የክርስቲያን ፍቅር አንድ ሰው እግዚአብሔርን በማፍቀሩ የተነሳ ሌላ ሰውን ማፍቀር የለበትም የሚል ትምህርት በቤተ ክርስቲያን የለም። ሌላ ሰውን ግን ሲያፈቅር ይህ መለኮት ፍቅር አደጋ ላይ እንዳይወድቅ መጠንቀቅ አለበት። ትልቁም ፍቅር ትንሹ ፍቅር
ሊያስወጣው ሊያባረረው ወይም ደግሞ እኛ በማፍቀራችን የተነሳ እግዚአብሔር የሚያዝንበትን ሥራ እንዳንሰራ መጠንቀቅ አለብን ልንል ነው እንጂ። ስለዚህም የእግዚአብሔር ልጆች ማንኛውም ሰው ከመንፈሳዊነቱ ከስጋዊነቱ ከስሜታዊነቱ መቅደም ያለበት መንፈሳዊነቱ ነው። እግዚአብሔርን ከፊት አስቀድመን የምንጀምረው ማንኛውም ነገር ንጽህና ይኖረዋል። ሁልጊዜም ልንመረምረው ልንፈትሸው ያስፈልጋል። በሃይማኖት ብትኖሩ ራሳችሁን መርምሩ እንዲል መጽሐፍ። ስለዚህ የያዘን ፍቅር ምን አይነት ፍቅር ነው? በልባችን ዙፋን ላይ የተቀመጠውን ክርስቶስን አስነስተን የሰው ልጆች ሊቀመጡበት የማይገባው የፍቅራችን ዙፋን ላይ እንድትቀመጥ የሆነችን ሴት እየፈለግን ነው? የክርስቶስን ቦታ ነው የያዘችው ብለን መፈተሽ አለብን። ያን ጊዜ ነው ፍቅራችን መንፈሳዊ ነው ስጋዊ ነው ማለት የምንችልበት አቅም እናገኘው። ስለዚህም መንፈሳዊነታችን ቅድሚያ ይሰጠዋል። መጀመሪያ የመለኮት ፍቅር ቅድሚያ ይሰጠዋል። የመለኮት ፍቅር ጋር በአመጽ እንድንነሳ እግዚአብሔርን እንድንበድለው ኃጢአትና ርኩሰት እንድንፈጽም የሚያስገድደን ፍቅር ካለ ይህ ፍቅር አይደለም፣ ጾር ነው፣ ፈተና ነው፣ ውጊያ ነው። ዳቢሎስ እኛን ከእግዚአብሔር ጋር ለመለየት የሸረበው ወጥመድ ነው። በዚህ ፍቅር ውስጥ የመጨረሻው ድምዳሜ ለቅሶ ነው። የዚህ ፍቅር የመጨረሻው ማሳረጊያ ሐዘን ነው፣ ጉስቁልና ነው። ስለዚህ እግዚአብሔር የሚከብርበት ፍቅር ግን መጨረሻው ፍጻ ነው። አብርሃምና ሳራ እኮ እናውቃቸዋለን። ቤሳቤስቲ የሌላቸው ድሆች ነበሩ። እግዚአብሔር ግን በፍቅራቸው መካከል ስለነበረው ትዳራቸውን ባርኮ እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛቸው። ነገሥታትና ካህናት ከአብራካቸው እስኪወጡ ድረስ እግዚአብሔር ባረካቸው። ስለባረካቸው ለሞት እንኳ የሚታዘዝ ልጅ ሰጣቸው። ይስሐቅ በሞሪያ ተራራ አባቱ አብርሃም ለእግዚአብሔር መሥዋዕት አድርጎ ሊያቀርበው እንደሆነ እንኳ ሲነግረው አላቅማማም። አፈር ብላ የሚባሉ ልጆች ለምን ይወለዳሉ? ዛሬ ከመመረቅ ይልቅ የሚረገሙ ሽማግሌዎችን መታዘዝ ያቃታቸው ቤተ ክርስቲያን እንኳ በቅጡ የማይመጡ አይደለም ለወላጆቻቸው ለእግዚአብሔር እንኳ ጭምር የማይታዘዙ ልጆች በምድሪቱ ላይ ለምን በዙ ካልን እኛ ተባርከን ስለማናስባርካቸው ነው። እኛ ተቀድሰን ስለማናስቀድሳቸው ነው። እኛ የእግዚአብሔር አድርገን ስለማንሰራቸው ነው። ዝምድናችን መሰረቱ ኃጢአት ነው። ግንቡ ኃጢአት ነው። ጣራው ኃጢአት ነው። በእንደዚህ ያለው ሁኔታ ውስጥ የሚገኝ እናቴ በኃጢአት ወለደችኝ እንዳለ ዳዊት። ስለዚህም ነው እያንዳንዱ ነገር በቅድስና መስመር ውስጥ መሄድ አለበት። አብርሃምና ሳራ እግዚአብሔርን አመኑ። በፍቅራቸውም ጽናት ዛሬም ድረስ ባለትዳሮች ሲመረቁ እንደ አብርሃም እንደ ሳራ ይሁንላችሁ ጋብቻችሁ ይባላል። ይሄ ሁሉ ለምን ሆነ? ለምን ተፈጸመ ካል አብርሃምና ሳራ በፍቅራቸው መካከል እግዚአብሔርን አሽቀንጥረው ሳይሆን የጣሉት አጥብቀው ነው የያዙት። ወዳጄ አጥብቀው ይዘውታል። እግዚአብሔር ጋር ሳይለዩ ኃጢአት ርኩሰት በፍቅራቸው መካከል እግዚአብሔር አምላክን እንዳያጡት ኃጢአትና ርኩሰትን ከነሱ እያራቁ ራስ ወደ ሆነ ወደ እግዚአብሔር በማደግ ለዘወትር ጸንተው ኖሩ። ስለዚህም ፍቅራችን በመለኮት ፍቅር ላይ በአመጽ እንዳይነሳ እርኩሰትን በመፈጸም እግዚአብሔርን እንዳናሳዝነው አፈቀርን በማለት ሰበብ ስህተት የሆነውን ነገር እንዳንመርጥ ከስሜታዊነታችን ይልቅ መንፈሳዊነታችን ይቅደም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።